ያጥፋቸው አሜን ከመድረገጥ እነሱ ተቀናጅተው ነው የሚሰሩ ህዋትም ባንድ ወያኔም ለኢትዮጵያ መከላከያ እንኳን ያራሩ ሰዎች እንዴት ነው ታዲያ እንደውም ያማራን ህዝብ የሚጨፈጭፉት ጄኖሳይድ ነው ማካሄዱ ግን አሁን እንኳን ያያናቸው ነው የኢትዮጵያ መከላከያዎች አብረው ሲበሉ አብረው ሲጠጡ ኑረው እንደዛ አይነት ድርጊት ይፈጸሙ ስለዚህ በመተከል ላይ ነው አሁን ደሞ አላርፍ ያሉ ማለት ነውና አይ መተከል ጎጃም ስለሆነ ነው ዝም ምንል ምናምን ይያሉ በጎጥ ለመከፋፈልም ይመቻቸዋል እነሱ ሁሌም በመተከል ላይ ፈተናው ሲበዛ አይ ይሄኮ ጎጃም ብቻ ስለሆነ ነው የሚል አይነት ስሜት ሊኖራቸው ይችላል ግን ደግሞ ሁሉም ያማራስ ከሆነ ድረስ ማንንም አርፎ አይተኛም ይሄ ጎጃም ነው ይሄ ምናምን ነው ብሎ አይደለም ሰው የሚታገል በአማራነቱ የሞት እንዳለ ይሄን ደግሞ እናቀዋለን ጠንቅቀን ስለዚህ ሁላችሁም በማነታችን እንደምንታረደው ሁሉ ለማነታችሁ ለራስ ለርስታችሁም አጥብቃችሁ ጽፉ ይሄ በዚህ በኩል ስላለ እነሱ ናቸው እነሱ ልማዳቸው ስለሆነ በጎጥ መከፋፈል ማለት ነው ይሄ የነሱ አንደኛው አጀንዳቸው ነው በጎጥ መከፋፈል ለክሰኔ 15 ማየት እንችላለን እና ለመተከል ትኩረት ስጡት አሁን ላይ ለመተከል ትኩረት መስጠት ያለባችሁ ሁላችሁም ማለት ነው ፈኖም የኢትዮጵያ እንትን የአማራ ልዩ ኃይልም ምንሻዎችም ይሁን ለነገሩ ተጠይቋል የሰው ኃይል ይግባ መከላከያ ኃይል ሲባል የኛ በቂ መከላከያ አለን አንፈልግም ብለው ነው የመለሰ የጉምዝ ምንድነው እንትን ከተማ አስተዳደር ወይ ደግሞ ካንቲባው ነው የሚባል እና ያላቅም እንግዲህ እና እንደዚህ ብለው ነው የመለሰ ስለዚህ ትኩረት ለመተከል ይሁንልን ሁሉም የሚሞት ያማራ ህዝብ ነው እናንተ ናችሁ ይሄንን አጀንዳችሁ የምትዘረጉት እኔ ስለሰማው ስለማያችሁ ነው አይ ጎጃም ብቻ ስለሆነ ጎጃም ግን ምነክቶት ነው ማለት ጎጃም አይደል እንደውን ሳብሮ እየዘመተ ያለ ወደ ወንድሞቹ ራያ ላይ ሁኜ ለጎንደር ብነግረው ራያ ላይ ሁኜ ለጎጃም ብነግረው ራያ ላይ ሁኜ ለሸዋ ብነግረው እንካ ትክሻህን ብሎ አለኝ ብሎ የተባለለት ህዝብ ነው ስለዚህ ይሄ ነው ወባካችሁ ትኩረት ለእንትን ለ መተከል አሁን አነቅ ተነቅቶባቸዋል ምክንያቱም እናንተ አሁን በጎጃም ብቻ ስለሆነ በጎጥ ይባላሉ ነው የሰኔ 15 ነው አስተውሱት እንደዛ አይነት ነገር ነው አሁን ያለ በጎጃም ብቻ ስለሆነ ብላችሁ ነው የምታስቡት የነሱ ርስት ነው ከጎጃም ተነስተው ነው የሚወረወርስ ከሁሉ እስከ ሸዋ ድረስ እና ይሄን ደግሞ አትዘንጉት ሁላችሁም በእያላችሁበት ሁሉ ለመተከል ጮሁ እነሱ አውቀው ነው አሁን ዛሬ ሁሌም የበረከተ ጦሩ በመተከል ላይ ነው እና ይሄ ጎጃም ስለሆነ ዝም አሉ እንደዛ አይነት ነገር ደሞ ሊገቡ ነው መሃል ላይ ሊገቡ ነው መሃል ላይ አስተውሉ መጀመሪያ ይሄ ሳይገቡባችሁ በፊት ማስተዋል ትልቅ ነገር ነው መልካምነት ነው ሰው በማነቱ እየታረደ ነው እንጂ ያለ በጎጥ አይደለም እየታረደ ያለ ርስቱ መሬቱም የራሳቸው ነው አብረን ኑር ሲል አብራችሁ አላስኖራችሁምና ይሄንም ያሰባችሁ ነው መንቀሳቀስ ያለባችሁ እነሱ አያርፉም ብዙ አጀንዳ ዘርግተው ነው ያሉ ህዋትም ይግደልን ወያኔም ይግደልን ጣላት ከተባለ ጣላት ነኛ የሁላችንም ጣላት ነው ስለዚህ አሁን እነሱ በጎጥ እንኳን ሊከፋፍላችሁ አስሙ ለምን ያጋጠባ አይኒ ታይም ላይ አሁን ላይ ችግር አለ በመተከል ነው አሁን የበዛበት ማለት ነውና ይሄኩ ጎጃም ብቻ ስለሆነ ነው ብላችሁ የምታስቡ ሰዎች አጠፉኛ ደግሞ እንኳን ሲሸጡን ሲስማሙና ቃልን ነው ነገር እንኳን ሲሸጡን ሲስማሙን ገና እናቃለን እንኳን ስትገሉን ልትገሉን ማን እንዳሰበ ማን ሊገለ እንዳሰበ እናቃለን አሁን ከዛም ከየትም ይነሳ ያማራን ህዝብ ማጥፋት ነው በወልቃይት ስለሆነ በዛ በወሎ በጎንደር ስለሆነ አይደለም አሁን ተነቃቅተናል አሁን ሁሉም ነቅቷልና ይሄን አስባችሁ ነው መንቀሳቀስ ያለባችሁ ምን ችግር አለው እንዴ ሴት ልጅ አትዘምትም ያለማን ነው ሴት ልጅ አትዘምትም ያለማን ነው እንኳን ለሀገሬ እንኳን ለርስቴ እንኳን ለወገኔ ይቅርና የኢትዮጵያ መከላከያዎች አያችኋቸው እንዴት ሆኖ እንደተሰቃዩ እንደዚህ ጋር እኮ ስንኖር የነበርና ያማራ ህዝብ እኮ ደግ ጫዋክሩ ህዝብ ነው አብረን ኑር እንጂ አለ እንደዚህ አያረግም ነበር ሲማርክ እንኳን አጥግቦ ነው የሚያበላ የሚያሳክም አንከባክቦ ነው ግን አሁንም ዘው ናችሁ ያላችሁ እናንተና አባካችሁ ፍትህ ለመተከል ጭሁለት ለመተከል ፍትህ ጠይቁ
አውነቴን ነው እንዴ? ምን ችግር አለው? ሴቶች እኮ አሉ እኮ መከላካያ ውስጥ እኮ አብረው እኮ አሉ። ምን ታካብዳላችሁ እንዴ እናንተ? ቀላል ነው እንዴ ለማንነታችን ምን ታገልኛ እንዴ? ድሮም እኮ አላስታጥቀን ብለው ነው እንጂ ያስደፈሩን፣ መብት አልሰጠን ብለው እንጂ። ይሄንማ እኮ እያሳየናችሁ እኮ ነው ባይናችሁ፣ ባይናችሁም እኮ እያያችሁ ነው። ይሄ እኮ ጉራ አይደለም። ዛሬም ጉራ ትላላችሁ። ለነገሩ እናንተ በዚህ ሰምታችሁ በዚህ ነው የምታፈሱት። ምን መስሚያ ያጥጣላችሁና ነው? ለማንኛውም አሁን ለመተከል ፍትህ ጭሁለት። እነሱ ከማውራት ውጪ ሌላም ነገር አያውቁም። እኔ ጨርሻለሁ። ለመተከል ፍትህ ጠይቁ። ለመተከል መተከል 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 ላይ አሁን በጎጥ ሊከፋፍሏችሁ ነው። አሁን ለምንድን ነው መተከል ይላሉ? እንደውም እኮ እንዴ ጎጃም ውስጥ ሰው የለም እስከ ማለት ሁሉ እያላችሁ ነው እናንተ። ለመተከል ፍትህ እነሱ በጎጥ ውስጥ ሊገቡ ነው። አሁን በራያም በየትም ድባቅ እየተመታሽ እየወጣሽ ስለሆነ ህዋት ወያኔም 150 ዘመን የተደራጀ 27 ዓመት መሬት እየዘረፈ እየሰረቀ አረ ከዛ በላይ የነበረ ህዝብ ምንም ሳይደራጅ ምንም ሳይሆን ሀገሩን ይዞ የተቀመጠ ህዝብ ነው ዛሬ የሚታገላችሁ፣ ነገም ደግሞ ድል ያደርጋል። ይሄ እንዳትዘነጉት። ስለዚህ ግን እነሱ በጎጥ ውስጥ አሁንም ሊያስገባችሁ ነው። ለምን ጎጃም ለምን መተከል? እኮ ጎጃም ውስጥ ነው። መተከልም ጎጃም ነው። የርስት የአማራ ህዝብ ነው። ስለዚህ እናንተ ደግሞ የምትገደሉበት በማንነታችሁ እንጂ በየትኛውም ክልል ተጠርታ አይደለም የምትገደል። ይሄንን እያሰባችሁ ተጓዙ። እንደዚህ አይነት ሀሳብ ያላችሁ ሰዎችም ማለት ነው። ጨርሻለሁ። አመሰግናለሁ። አብይ አብይ ማለት ጀመርክ፣ ከዛ ኤርትራ ኤርትራ ማለት ጀመርክ። ስለዚህ አንተ አብዮታዊ አይደለም፣ ታጋይ አይደለም። አንተ ካድሬ ነህ፣ ሌላው ህዝባዊ ነው። ህዝባዊ የሆነ ደግሞ መንግስትን ይተቻል። እንዳንተ አይነት ይሄ ፓርቲና ግለሰብ አምላኪዎች ናቸው አሁን ያስቸገሩ። ግለሰብና ፓርቲ ማምለክ መጨረሻው አያምር። የሰው ጥፋት አይታይም። እና ዛሬም ነገም ይሄ ብልጽግና የሚባል ፓርቲ የሚሰራውን ብልግና የሚሆን ችግር እንቃወማለን፣ ወተን እንታገላለን፣ ወተን ገባ እንታገላለን፣ ወተን። ስለዚህ ይሄ ካድሬነትንና ህዝባዊነትን መለየት መቻል አለብን። አማራ አማራ ማለት ጀመሩ፣ መሸለል ጀመሩ፣ ምናምን ነው የምትለው። እና ዋጋ እየከፈለ ህዝብ አይደለም እንዴ? እየታረደ ያለ ህዝብ አይደለም እንዴ? የዛሬ 6 ወር አንተ ዝም ብላችሁ ነው የምታካብዱት። ከሁሉም ብሔር ነው እየሞተ ያለው። እርግጥ ነው ከሁሉም ብሔር እየሞተ ነው ያለው። ከኦሮሞ ከአማራ እየሞተ ነው ያለው። እርግጥ ነው። በቀጥታ ግን ቀጥተኛ የሆነ ጥቃትና እርድ እየተካሄደበት ያለው አማራው ነው። ስለዚህ ያንን ለመሸፋፈን የሞከርክ ከሆነ ስለዚህ አንተ ካድሬ ነህ። ካድሬነትን ይዘህ ቀጥል። አንድ መንግስት፣ አንድ ፓርቲ፣ አንድ ግለሰብ ማድነቅ መብት ነው። እኛ ኢትዮጵያውያን አሁንም ከመገፋት ከመገደል ገባ ያንን ነው። እንደዚህ አይነት አቋም ይዘን የምንታገለው እና ላስታውስ እፈልጋለሁ ለድጋሚ መሀል ሜዳ የዛሬ 1 ዓመት ከ6 ወር የኢትዮጵያ ባንዲራ እንዲይዘ ላይ ቦተ ስትናፈጥ ነበር። ነፍጠኛ ምናምን እያል ስትሳደብ ነበር። ጀዋርን አትንኩ እያል ስትከራከር ነበር። ስለዚህ ዥዋ ዥዋው አንተ ነህ። ይሄ አብይን መደገፍ አለመደገፍ አይደለም። ሲሳሳት እንናገረዋለን። ማንንም ሰው አገር የሚወድ ሰው በሀገሩ አይደራደርም። ስለዚህ ጀግና አትድፈር። አማራ አማራ የሚል ቃል ካፍ እንዳይወጣ ካሁን በኋላ ገብቷል። እንዳንተ አይነቱ አላጋጭ ነው ብልጽግና ውስጥ ተሰግስጎ ይህንን ህዝብ ሲያስበላው የኖረው። ስለዚህ ዋጋ የከፈለ ህዝብ ነው። እዚህ ወጥተህ እንዳትበሻቀጥ። ፊት ለፊትስ እየተዋደቀ አንዴ ከመከላከያው ጋር ምረ የምታወራው። ስለዚህ ይሄ የማስመሰል ይሄ ይውልኝ አንብቡልኝ ይሄ ልመና እንተውና አማራ የሚል ነገር ከአፍ እንዳይወጣ ካሁን በኋላ ይህን ልነግር አበዛ ወጥረገጥክ። አሁን ሲያሸንፍ አብሮ ወጠ እና ማን ነው እየታገለ ያለው? አማራው አይደል? ፊት ለፊት እንዴ ከመከላከያው ጋር ስለዚህ ቢሸልሉ ሳያምርባቸው ምን ማለት ነው? አንተ ውስጥ ያለው ጥላቻ የተደበቀው እንትንህ አይወጣም። ይሄ ሰዎችን ለማስደሰት ይሄ ኤርትራውያንን ትሰበስብና ኤርትራውያንን ከትግራዋይ ጋር በማጋጨት ወይ የሆነ ነገር በመናገር ሰውን በማስደሰት የምትነግድ ነጋዴ እንጂ አንተ ታጋይ አይደለም። አንተ ያጎናጸፍከው ወይ ደግሞ ያደረግከው አንድም ነገር የለም። ስለዚህ እንደዚህ አይነት የድፍረት ቃል ይሄ አሁን አብይ ሲያሸንፍ ምናምን መጣችሁ ምናምን እያልክ ታሞሻቅባቸዋል እንዴ? መቼ አለቀ ጦርነቱ? አላለቀም እኮ ሰው እኮ እያለቀ ነው አሁን። ምን ማለት ነው? ስለዚህ አንተ ከፍተኛ የሆነ ጥላቻ አለብህ። አንተ ከህወሓት ባለስልጣናትም ከሌላ አማራ ከሚጠላ በላይ ጥላቻ አለብህ ለአማራ። ይህንን እነግርሃለሁ እና እንዳትረሳ። ጀዋር ጀዋር፣ አንበሳው ጀዋር፣ ጀግናው ስትል የሰራው ቪዲዮ ፈለገ አባይ ጋር አለ። አንድ በኢትዮጵያ ባንዲራ ለማናደድ ብለህ ወጥተህ ማለት ያኔ ነፍጠኛ ምን እያልክ በምትሳደብበት ሰዓት በባንዲራ ስትናፈጥ ያ ቪዲዮ ሁሉ አለ እኔ ጋር። ስለዚህ ዶን ኤቨር ኤቨር አማራ የሚል ቃል ካፍ እንዳይወጣ ገባ። ስለዚህ ዴር ኢዝ ዲፍረንስ ቢትዊን ካድሬ በመሆንና ህዝባዊ በመሆን ማለት ብልጽግና
መንግስት ነው ይሳሳታል አንፋታ አሁንም ብዙ ስህተቶች አሉ በዚህ መንግስት ዙሪያ በውስጡ የተሰገሰጉ ብዙ ቆሻሻ አማራሮች አሉ ለህዝቡ ጠንቅ የሆኑ ወህዝቡን ዋጋ ያስከፈሉ ገባ ብዙ ዋጋ ያስከፈሉዋል ስለዚህ አሁንም ያንን መንግስት እንታገለዋለን እንዳንተ ደንቆሮ ተኩኖ ግን ጧት ማታ አብይ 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 እንደዚህ አይደለም ኢትዮጵያዊ ይቃወማል ይቆማል ይጠይቃል ማንንም ለማሸማቀቅ እንዳትሞክር ካሁን በኋላ አይ ቴል ዩ ዳት እንደዚህ አይነት ደንቆሮ ካድሬነት እንዳንተ የሆኑት ናቸው አሁን ኢትዮጵያዊ ሆነው ለማይረቡ ግለሰቦች የማይረቡ ግለሰቦች አምላኪ ሆነው ከሌሎች ወንድሞቻቸው ጋር እየተጣሉ ያሉት ልክ እንዳንተ ደንቆሮ ደጋፊ ቅዱስ አርገው አንተ አብይን ቅዱስ አርገ ነው የምታየው ኖ ሂ ኢዝ አ ፐርሰን ስህተት ይሰራል ይሳሳታል አሁንም ወተን ተቸዋለን እንደ ሁሉ ጊዜው ማለት ነው ስለዚህ ይሄ ባገኘው አጋጣሚ ይሄ አማራውን ለመምታት ለመክፋት የምታረገው ነገር ማቆም አለብህ እዛው አስደስተ ልላስበልላቸው ያጨበጨብክ 20 ዶላር 50 ዶላር 60 ዶላር እየተላከለ ዛስራ ስለዚህ ዮሐና ዩቲዩበር ነጋዴነ ካድሬነ በየትኛውም ትግል በየትኛውም ምዕራፍ ተጠቃሽ አይደለህም ለመጨረሻ ጊዜ ለመናገር መሃል ሜዳ ስነ ስርዓት አርግ ራስህን ልክ እንደ እንደዚህ ነው በጣም ነው ያናደረኝ እኔ ወጥቼ ስም ጠቅሼ እንደዚህ ትችት እንደዚህ ምናምን ለማለት አይደለም በልጽግና ውስጥ አሁንም ተጠያቂ የሆኑ ባለስልጣናት አሉ አሁንም ብዙ ጥያቄዎች አሉ መፈታት ያለባቸው አንድ ኢትዮጵያዊ የሚያስበው እንደዚህ ነው ገባ ስለዚህ ስታፕ ኢት ይሄ እንደ አይነት ማሽቃበጥን ተውና አንተ የራስን ትግል ታገር ሌላውን ግን አትንካ አትግፋ ወደዚህ ግር ብላችሁ መጣችሁ አሁን እናንተን መጠራጠር አለብን እናንተን መጠራጠር የለብንም አንተን በምን እንመን ዛሬ እስኪ ንገሪ ትላን ጆር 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 ስትል የነበርክ ዱቄታም ነህ ጽንፈኛ ማራው ጽንፈኛ ምናምን ስትል ስትሳደብ የነበርክ ሰው ነህ ላይቭ እኮ እየሰራ በኢትዮጵያ ባንዲራ አፍንጫን የጠረክ እኮ ጥጋበኛ ዘረኛ እኮ ናንተ ያልታወቀብህ ስለዚህ አርፈ ዩቲዩብን ነግድ ስትሬት አፕ ነው ማለት መልስ ባልሰጥ ደስ ይለኛል እንዲህ በሰው ጠርቼ በግለሰብ ደረጃ ወርጄ ማለት ገባ ግን ይውል ያመኛል በተለይ በዚህ ሰዓት እንደዚህ አይነት ቆሻሻ ነገር እንደዚህ አይነት በያቅጣጫው እየታረደ እየተከተከተ ያለ ህዝብ ላይ ማለት በዚህ ሰዓት በተለይ እንዲህ በከፋኝ ሰዓት እንደዚህ አይነት የተከፈተ አፍሳይ ያመኛል ማለት ነው ስለዚህ አንተ ዶክተር አብይን የማምለክ መብትህ የተጠበቀ ነው ከዛ በተረፈ ግን የሌላውን መብት ነካለው ይሄ ራስህን እንደ ፍጹም ታጋይ ለመቁጠር ይውል አንድ አማራ ሚል ቃል ካፍ እንዳይወጣ ካሁን በኋላ ለማለት ፈልጌ ነው በቃ አለቀ ገባ ዱቄት ሁሉ እናንተ ነጋዴዎች ናችሁ ተለዋዋጭ ናችሁ እስስቶች ናችሁ ሌቦች ናችሁ አራት ጊዜ አቋምህን የቀየርክ ሰው ነህ በሁለት አመት ውስጥ እያንዳንዱ ቪዲዮዎች ካሉኝ እኔ ገባ አራት ጊዜ አቋምህን የቀየርክ ልጅ ነህ መሃል ሜዳ አራት ጊዜ የምን መሃል ነው ደግሞ መሃል ሆነ አታውቅም አንተ መሃል ምን ማለት ነው መሃል አንድን ህዝብ መስደብ የአንድን ህዝብ ሉዓላዊነት በዚህ በኩል ማስደፈር ማጋጨት አንዴ እዚህ ጋር አንዴ እዛ ጋር መሆን ስለዚህ ይኸውልህ ይሄ ትግል ስምህ የሚጠቀስበት አይደለም የመደገፍ መብት የተጠበቀ ነው ማናችንም አሁንም የትኛውንም መንግስት የመደገፍ ወይ ደግሞ የማሽቃበጥ ፕሮግራም የለብንም እዚህ ህዝብ ላይ ብዙ ችግር የተከሰቱ ችግሮች አሉ አሁንም በብልጽግና ውስጥ እጅግ ቆሻሻ ስራ የሚሰሩ አሉ ለህዝቡ መታረድ መገደል ለኦሮሞ ለአማራው ተጠያቂ የሆኑ አሁንም አሉ ስለዚህ መንግስትን እየተቃወምክ ነው እንዳንተ ጭፍን የሆነ አመለካከት ያላቸው ሰዎች ናቸው ዛሬ ከወንድሞቻቸው ጋር አብረው መቆም ባለባቸው ሰዓት ፊታቸውን አዙረው አምልከው ግለሰብ አምልከው ገባ ውሸታም ነክ በጣም ትለኛለች ያብስራ ጋድ ኢዝ ላቭ ምናምን አንድ ነገር ላስረዳሽ አይ ቲንክ የዛ ቤት ተከታይ ነሽ መሰለኝ ዛሬ ተናደርኩት የሆነ ሰው ቪዲዮ ላከልኝና እዛ ቪዲዮ ላይ አማሮች እንደዚህ መሸለል አይገባም እንደዚህ ነው ዛሬ ድል ስናረግ ሲያረጋብ ወደሱ ጋር መጣቹ እናንተን ማመን አይጠበቅ ምናምን ሲል ነበር ያንቺ ጉቶሽ ማለት ነው እና ማመን የማይገባው አንተ ነው ምክንያቱም ኤግዛክትሊ ካንድ አመት ከሰባት ወር በፊት መሃል ሜዳ እልም ያለ የጆር ደጋፊ ነበር አትንኩብኝ አትናገሩብኝ የሚል ነበር ከዛ ደግሞ ግማሽ ጊዜውን የሚያሳልፈው ነፍጠኛ ጽንፈኝነት አማራው ሁሉም አይደለም ግን ጥጋብ አለበት አለኝ ቪዲዮ ከዛ ሚባስ ብሎ ወጥቶ በኢትዮጵያ ባንዲራ ንፍጡን ሲናፈጥ የነበረ አስመሳይ ሌባ ነው ስለዚህ እሱን ላስታውስህ ነው የምፈልገው እኛ ስንቃወምን በመክንያት ነው ስንደግፍን በመክንያት ነው እኛ ኢትዮጵያውያን ካድሬ መሆንና
ህዝባዊ መሆን የተለያየ ነው። ገባ? እንደ ህዝብ ንጹህን ህዝብ እንደግፋለን፣ እንደ ፓርቲ ሚሳሳተውን ፓርቲ እንቃወማለን ማለት ነው። አፍህን እንዳከፍት ካሁን በኋላ። ዋጋ የከፈለ ህዝብ ነው፣ የታረደ ህዝብ ነው፣ ገና የሚታረድ ህዝብ ነው። ገና አላለቀም። ገና አሁንም አላረቀ። አሁንም በደቡብም በምንም አማራው መሞቱን አያተውም። ገባ? ስለዚህ አፍህን እንዳትከፍት። ዋጋ ከፍሎ በደሙ ደግሞ ታሪኩን የሚያቀና ህዝብ ነው አማራ። ዱቄታም ነህ አንተ፣ ዘረኛ ነህ። ስለዚህ አታስመስል። ዝም ብለህ ንግድህን ነግድ፣ እዛው ንግድህን ነግድ። በቃ እዛው መስማት የሚፈልጉትን እየተሳደብክ ያንጓደት ምን አይነት አዶን ጊቨዳም። ታች ወርጄ መናገርም አልፈለግኩም ነበረ፣ ነገር ግን የሆነ ሰው ቪዲዮ ልኮልኝ በጣም ገርሞኝ ነው። ንቀቱ ያለው ንቀት ልክ ራሱን እኮ ጦር ሜዳ ውስጥ ቁጭ ብሎ እንደተዋጋ ድል እንዳደረገ፣ ሌላው ደግሞ ልክ አሁን ዶክተር አብይ ሳይሸጥ ዶክተር አብይ ነው እንደ ሄዶ እየተዋጋ ያለው ጫካው ላይ። ምን ማለት ነው? ጌታዬ እኛ የአመራርና የፓርቲ ሱስ የለብንም፣ አምልኮ የለብንም። ስለዚህ ስነ ስርዓት አድርግ። ካፍ ለሚወጣው በራስ መንገድ የራስን ትግል ታገል። በራሳችን መንገድ የራሳችንን ትግል እንታገላለን። እንከባበር ማለት ነው። ይሸልሉ፣ ይዝለሉ፣ የፈለጉትን ያርጉ። ይገባቸዋል፣ ያምርባቸዋል። ገባ? በተረፈ ደግሞ ማንም አሁን ስለተካሄደ ወደ ግለሰብ ድጋፍ አገሩን የሚወድ አገሩን በሚወድበት መልኩ ገባች በሚወድበት በሚያደርግበት መልኩ ራሱን ይገልጻል እንጂ ይሄ ራስን እንደ አንድ ታሪካዊ ጀግናና ልክ ትልቅ ነገር እንደሰራ ምንም የሰራው ትልቅ ነገር የለም። መንግስት በተሳሳተበት ሰዓት ተሳሳተ አላልክም። ስለዚህ ያ የታሪክ አተላ ያደርግሃል። ገባ? ስለዚህ እናንተ ዩቲዩበሮች፣ የዩቲዩብ ነጋዴዎች ታስጠሉኛላችሁ። እኔ አማራ የሚል ነገር ከአፍ እንዳይወጣ ካሁን አም ሲክ ኤን ታየርድ ኦፍ ኢት። እኔ ኢትዮጵያ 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 እያልኩ እስከ ዛሬ ይሄ አም ታየርድ ኦፍ ዲስ ማን። ይሄ መቅረት አለበት፣ ስህተት መቅረት አለበት። ስለዚህ ስነ ስርዓት ልል ነው የመጣሁት። ከኔ ጋር አትጋጭ፣ ነግሬሃለሁ። በኋላ እውነቴን ነው የምልህ፣ ዝም አልልም። በድጋሚ ይህንን የህዝብ ስም እንዳጠራ ከፍተኛ የሆነ ንቀት አለ በውስጥ፣ ከፍተኛ የሆነ ንቀት አለ ለአማራ፣ ከፍተኛ የሆነ ከፈለገ እንዴ ችሎ ከቻለ ሄዶ ለምን አይዋጋም? ህወሓትን ስትል አልነበር እንዴ አንተ? የዛሬ አንድ አመት ተኩል ገደማ ፋኖ ምናምን እያል ስትሳለቅ አልነበር እንዴ ህዝቡ ላይ? ዱቄት ታላቅ ህዝብ አትድፈር፣ አበዛኸው፣ ወጥ ረግጠሃል። ገባ? ወጥ ረግጠሃል ነው የምልህ። አብይን መደገፍ መብት ነው። ጥሩ ቢዝነስ እያስገኘልህ ነው፣ ብዙ ኤርትራውያን እያስደሰትክ ነው። መልካም ነው። እኔ ያላ ቬጀቴሪያንስ ከአንተም በፊት ከማንም በፊት እኔ ለሁሉም የምቆም ሰው ነኝ። ትግራይን አትግፉ፣ ወላይታውን፣ ኦሮሞ፣ ለሁሉ ነው የምታገለው። ፓርቲ ጠላለሁ፣ ተንኮለኛ ጠላለሁ፣ ሌባ ጠላለሁ፣ እቃወማለሁ። ጊዜውን ጠብቄ እጋጫለሁ። ከበፊቱ ያለው አመለካከት ዩቲዩብ የለኝ ይሄ 50 ብር ላኩልኝ፣ ላይክ አድርጉልኝ፣ እዘሉኝ የለ ማን የለ። ስለዚህ የተናገርከውን ነገር ትውጠዋለህ። ይኸውልህ አማራ ላይ ከፍተኛ ጥላቻ አለብህ። ልክ እንደ አንዳንድ ህወሓት ባለስልጣናት ይሄ ኢኔት የሆነ ጥላቻ ነው ያለብህ። ስለዚህ ወጥተህ በኩራት በኢትዮጵያን ወክለህ ለመናገር ብቃቱ የለህም። ደግሞ ልታሸማቃት ሞክር ሰዎቹን። ግር ብሎ የመጣ የለም፣ ማንም የለም። ማንም የአማራ ተወላጅ ንገር፣ በዚህ መንግስት ደስተኛ ሆኖ ይህን መንግስት እየደገፈ ያለ የለም። ከትባስ ትሻልን ብሎ እንጂ ገባ። ስንት እልቂት፣ ስንት እርደት ሲካሄድበት የነበረ ህዝብ ነው። ስለዚህ ምንም ይህን ያህል አንጀት የሚያርስ አስደሳች ነገር ከዚህ መንግስት አግኝቶ አይደለም። ይህ መንግስት ሌላውን የታገሰውን ያክል አማራው ላይ ጀርባውን አዙሯል በብዙ መልኩ። ስለዚህ አፍን እንዳትከፍት፣ ክፉ እንዳታናግረኝ። እኔ በጣም ነው የተሰማኝ ልንገር፣ በዚህ አመት በዚህ ሁለት ወር ውስጥ በየጊዜው ሚዲያ ላይ የማይወጡ እርዶች በየቦታው የተካሄዱ ነው። አሁንም አማራው ላይ አሁንም ብዙ ሰው ይታረዳል፣ ብዙ አማራ ይሞታል። መቆም አለበት ይሄ እላለሁ፣ ግን እንዴት ሆኖ ነው የሚቆመው? ገባ? በደሙ ግን አገር የሚያቀና ህዝብ ነው። ይሄ ምንም የማይካድ ነገር ነው። ገና ይታረዳል። በደቡብም በኮንሶ በቅርቡ ትሰማላችሁ። በአማሮ ኬሌ አሉ የተደራጁ አማራውን ለመግደል። በቦታውና በስፍራው ግን ማንም ንቅንቅ የማያደርገው ህዝብ ነው። ይሄ በተግባር ይታያል። ይኸውልህ ሰው ሳይፈልግ ቦታና ሳይድ እንዲይዝ ታደርጋላችሁ። ሰው ሳይፈልግ ማለት ነው። ስለዚህ አንተ መሀል ሜዳ የምትባል ስነ ስርዓት አድርግ፣ አታሽቃብጥ። ቁጭ ብለህ አብይ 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 በል ከጠዋት ማታ፣ መብትህ ነው። ልክ እንዳንተ ግለሰብ በማምለክ ኮሚኒስት ሜንታሊቲ ውስጥ ያሉት ናቸው አሁን ከወንድሞቻቸው ጋር መቆም ባለባቸው ሰዓት አይኔን ግንባር ያርገኝ ብለው ደርቀው ቆሞ ያሉት።
ለነሱ ሳይገለጽላቸው ስንት ግፍ ተደብቆ ማለት ነው። ዛሬም አንተም ተነስተ አንተ ምን ማን እንብ አም ሶ ታየር እኔ በጣም ነው የጎዳኝ። ብዙ ኢንፎርሜሽን እየደረሰኝ ነው ብታየው። ብዙ የሞት 2 4 5 6 ይሆነ ባየገደሉት እየተኮሱበት ነው አማራው። አይ ነው እየተስተካከለ ያለቀ ነው የሚመጣው። ሁሉ ነገር እየወጣው ግን መናገር አልፈለኩም። ሚዲያውም መናገር ትቷል። ስለዚህ አንተ እንደዚህ ዋጋ የሚከፍል ህዝብ ላይ ለማላገጥ እንዳትሞክር። ሸለሉ ምን አሉ? ጨፈሩ የኢትዮጵያውያን ድል ምን አሉ? ዝም በል እባክህ። የት ነበርክ ያኔ? የት ነበርክ ያኔ ሲቆሉት ይሄንን ህዝብ? ምን ስትል ነበር? ሁሉም ነው የሚገደለው ምናምን። እናንተ ዩቲዩበሮች ስነ ስርዓት አድርጉ። በተለይ በዚህ ሰዓት ላይ ስነ ስርዓት አድርጉ። በደላችንን እንደ በደል መገለጽ መቻል አለበት። ማንንም መገፋት ማንንም በብሔሩ መገደል መገፋት የለበትም። ስለዚህ አርፈ ጧት ማታ ይወጣ እግዚኦ ማረነ ክርስቶስ ማለት ይችላል። እኛ ኢትዮጵያውያን ነን። ከመንግስት ከግለሰብ ወይ ከፓርቲ ጋር ፍቅርና ሱስ አምልኮ የለብንም። ለተጎዳው ሁሉ እንጨዋለን። ስለዚህ አንተና እኛ ወይ ደግሞ ያንጓጠጥካቸው እዛ የትላንትናው ቪዲዮ ላይ አሁን ስናሸንፍ ማን ያ ምንድነው ማሸነፍ? የት ሄደና አሁን ምን ተካሄደ? ሲነገር ምን ሆና አሁን ግር ብላችሁ እዛ ሄዳችሁ ይለኛል። ትላንትና በኢትዮጵያ ባንዲራ የኢትዮጵያን ባንዲራ ይዞ የተናፈጠ ንፍጣም እኮ ነው። ምን ረሳ መሰለ እንዴ? ጉሮሮውን እኮ ነው የምበጥስልህ እኔ ባገኛ አንተን በአካል። እኔ በሀገሬ እኮ አልነገድኩም። እኔ ስንት በስንት በኩል ነው ይሄንን እናርግልህ ይሄንን እንስጥ በጥቅም እንግዛ በምን የማይለኝ እኮ አልነበረም። እኔ ፈለገ አባይ ልንገረ ስንት ነገር ግን ነገ ተጠያቂ መሆንበትን የማፍርበትን እምዋረድበትን ገባ እምደማበትን እንጂ በታሪክ ውስጥ በሆነ አማራ ሁሌ ፊት ለፊት እንደተጋጨ ነው። ከዛ በኋላ ግን ሁሉ ከተስተካከለ በኋላ ጀርባውን አዙሮ የሚወጋ ህዝብ ነው። አሁንስ ምን እናውቃለን? ተላትሞ ከትግራይ ተላትሞ መጨረሻውን አናውቅም። አሁንስ ምንድን ነው? መከዳት ነው መጨረሻው? ያኔ ነው። እስቲ ምንድን ነው ይሄ ህዝብ የሚያገኘው ከዚህ ግጭት? ምንድን ነው የሚያገኘው የሚጠቀመው ከዚህ ጦርነት? ያንን ካየን በኋላ ነው ትክክለኛውን ድጋፍ ወይ ደግሞ እንደ መንግስት ማክበርም ከሆነ የሚታየው እንጂ እንደናንተ ይሄ በገሃድ ልመና የፐብሊክ ልመና ውስጥ አልገባንም። እና አንተ ስለ ሀገር ሉዓላዊነትም የማታውቅ ስለ ትግል የማታውቅ አጭበርባሪ ነህ። እና ከዛሬ ጀምሮ ካፌ ይውል አማራ የሚል አንድ ቃል ይሄ አንጓጥጣለሁ ልክ እንደ ያኔ ሙዲዝ አለው ፋኖ ምናምን እያልክ ይበቃል። ይውል የሚታረድ ህዝብ ታውቃለህ በያለበት ቦታ። ትላንትናና ከትላንት ወዲያ በዜና ያልተዘገበ እርድ አለ። ያሸበሸበና ያሽቃበጠ የለም። የህዝቡ ጥያቄ ገና አልተመለሰም። የዚህ ህዝብ ሞት ገና አልቆመም። ስለዚህ አሁን በዚህ ሰዓት እኔ እየታገልኩ ያለሁት ከአማራው ጋር ነው። ገባ? ስለዚህ አፌን እንዳከፍት እዚህ ስለታገልን ስላሸነፍን እንዲመጣችሁ ደገፋችሁ ዝም በል አንተ። እዚህ ትግል ላይ እዚህ ታሪክ ላይ እዚህ ለውጥ ላይ አንቺ ሰማሃል ጓል ራያ ሲግረፍ እረፊ እስቲ። አይንሽ ይጠፋል እሱን ካሰብሽ ቆሻሻ። ይሄንን ነው ማስተላለፍ የምፈልገው። አንተ መሀል ሜዳ ለምትባል ካድሬ ዴር ኢዝ አ ዲፍረንስ ቢትዊን ይሄ ካድሬ በመሆንና ለምን እንደም የደወሉ እንትን መካከል ትልቅ የሆነ ልዩነት አለና ለመጨረሻ ጊዜ ነግሬሃለሁ። ከዛሬ ጀምረ አማራ የሚል ነገር ከአፍ እንዳይወጣ። ዝም ብለህ ቁጭ ብለህ አጨብጭብ፣ ዝም ብለህ ቁጭ ብለህ ተሳደብ። ብዙ ጥያቄ አለብን። እንዳንተ አይነቱ ነው አገር የሚያጠፋው። ንገረኝ እኔ እንዳንተ አይነቱ ነው አገር የሚያጠፋው። አገር የሚያጠፋው ጭፍን ድጋፍ ነገ አንዲት ስህተት ሳይ ጉሮሮውን ሲይዘው ታያለህ። ይህንን መንግስት ወጥቼ ልክ የዛሬ 3 ቀን ስናገር እንደነበረው እኔ ለህዝብ ነው የቆምኩት። ይኸው ለየትኛውም ፓርቲ ለየትኛውም ግለሰብ አይደለም የቆምኩት። ገባ? ስለዚህ ሪቫይዝ የማደርገው ያንን ቪዲዮውን አጥፋው። ካላጠፋኸው ደግሞ ድጋሚ እንደዚህ አይነት የንቀት ንግግር ማንም የአማራ ተወላጅ በሙሉ ልቡ ይህንን መንግስት እየደገፈ ያለ የለም። ጀስት ሶ ዩ ኖው ማንም ከበደሉ ከግፊቱ ከማለቁ አንጻር እንጂ
ከብሶቱ አንጻር እንጂ ወደ ትግል የተሰማራው ማንንም የቆመ የለም። ይሄን አስረግጬ ነው መነግረው። በማንም ልብ ውስጥ አንድ ያማራ ተወላጅ ልብ ውስጥ እንዳይመስል እንዳትሳሳ። አየህ ኢትዮጵያን የሚያጠፋት ይሄ ነው። የፓርቲ ሱስ ማምለክ፣ ግለሰብ ሱስ ማምለክ። አንድን ግለሰብ ንጹህ ነው፣ ቅዱስ ነው፣ ጌታ ነው። ይሄ ችግር ነው። አብረን ለሀገራችን አንድ ጥሩ ነገር እንዳናፈራ እንዳንደማመጥ አብረን እንዳንቆም ያደረገን ይሄ አምልኮ ጭፍን ካድሬነት ህዝብን ይሄ ኮሚኒስት ሜንታሊቲ ይባላል። ኮሚኒዝም ያለበት ሜንታሊቲ በቃ መንገዴም አማራጬም ጉዞዬም እሱ ነው ብለን ስናስብ የዛን ስህተት ሁሉ ይጠፋብናል። ያ በደል ሁሉ ይጠፋብናል። ከዛስ ገደል እንገባለን። ሁሉን እናጣለን። አንጠይቅም፣ አናይም፣ የተለጎመ። ስለዚህ አንተ ላይ የማየው ኮሚኒስት ሜንታሊቲና አገራችንን እያጠፋ ያለው አሁን ዛሬ እርስ በርሳችን እዚህ ያደረሰን ይሄ ጭፍን መደገፍ ጭፍን ሜንታሊቲ ነው። እና ድጋሚ አማራ የሚል ነገር ተናገር ደስ አለኝ። አይስወር ነው ምል አይስወር ነው ምል ደግሞ ዩና ጎነ ዊን ሚ በዚህ ነገር ይሄን ላስረዳ ያፈልጋል። ገባ? ስለዚህ አንተም የትላንትናውን እንዳትረሳ ነው። የትላንትናውን እንዳትረሳ አለኝ ቪዲዮ ሆን ብለ ላይፍ ገብተ ሰው ለማናደር የኢትዮጵያ ባንዲራ አንስተ ብለ ተናፍጠ ገባ። ጀዋር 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 ስትል ዲዩ ሪመምበር ረስተዋል። እሱ ጀዋር ጀግና ነው የምትፈሩት ጀግና ስለሆነ ነው ስትል ስትሞክር ያኔ ኦሮሞ ከአንተ ጋር እንዲሆን መብቱ ነው አትበላ። አንተ አብዱልአዚዝ ሄደ እዘለው እዛ አንተ ዱቄታ ራሴንና መወክለውን ወክዬን የቀረብኩት እዚህ ረሳ። ጀዋር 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 በምትልበት ሰዓት ጀግናው የት ሄደ? ጀዋር ከዛ ደግሞ ከሁለት ወር በኋላ ስታይልን ማርሽ ቀየርክና ሚዲያ ከፈትክና ጀዋርን መቀጥቀጥ ጀመር። ከዛ ኦሮሞን ጽንፈኛ ማለት ጀመር፣ ብዙ ደጋፊ አገኘ። ከዛ ኤርትራ ኤርትራ ማለት ጀመር። ገባ? ከአንተ በፊት የዛሬ ሁለት ሶስት ዓመት በፊት እኔ ያረኳቸው ነገሮች ዛሬ የምታደርገው ፉክክር አይደለም። አማራውን ስለገፋ አማራውን ስለናክ ነው መስመር ላሲዝ ብዬ ነው። አንተ ዱቄታ መስመር ላሲዝ ብዬ ነው። ስለዚህ እንከባበር። እዛ ራስን ቻልና ራስን ችለት ሀገር በራስ መንገድ እዚህ እዛ እየገባ ሁሉን እያዋጋና እያጋጨ ይሄ እንትን ሴተኛ አዳሪ ይመስል ዶን ዱ ዲስ ማን ዶን ኤቨር ዶን ኤቨር ማለት ነው። አለላችሁ እዛ ዩቲዩብ ላይ ፈልጉ፣ እነ ደሩ ዛሀረሩ ምናምን ጠይቋቸው። ያኔ ለማናር ሆን ብሎ የአማራ ጠል የሆነ እንትን በሚያራምድ ሰዓት ወጥቶ በባንዲራ እንዲህ ንፍጡን የተናፈጠበት ቪዲዮ ፈልጌ ለጥፍላችኋለሁ። ግን ከነዚህ ጋር አፍ መካፈት አሰጣ ገባውን ስለማልፈልግ ነው። ስነ ስርዓት ግን አርግ። አንተ ኢትዮጵያዊ አይደለህም። ለእኔ ኢትዮጵያዊ ፊርም የሆነ አቋም መቆም አለበት። ከመንግስት ከፓርቲ ጋር ራሱን ማላቀቅ አለበት። አንድስ ፓርቲ ሲሳሳት ተሳሳተ ማለት አለበት። ጭፍን የሆነ አምልኮ ውስጥና ጭፍን የሆነ ድጋፍ ውስጥ መግባት የለበትም። ገባች? ስለዚህ በዛ መልኩ እንራመድ እላለሁ። እንከባበረ ደግሞ ከዛሬ ጀምሮ እንደውም ያንተን ቪዲዮ በየቀኑ ነው የማየው እኔ። ስነ ስርዓት አድርግ፣ አትዳፈር። ስነ ስርዓት ራስን ችለህ ታገል ነው የምለው። መልካም ቀን ይሁንላችሁ። ምን አገባ የጋሽዬ ልጅ ዱቄታ እንዴ ነው ማያገባኝ። ኩታራውላ ሂዱና እዛ እሱ ቤት እዛ ሂዱና ስትጃጃሉ አሉ ቪዲዮ እየደጋገማችሁ እያያችሁ ዱቄቱላ ግር ብላችሁ መጣችሁ። አሁን አብይ ሲያሸንፍ ጊዜ ግን አብይ ነው እየተዋጋ ያለው። አንተ መከላከያው ጋር እየሞተ ያለው አማራው አይደለም? አንተ የምትንቀው አማራ ህይወቱን እየሰጠ ያለው እሱ አይደለም? ዱቄት አንድ ቃል ከአሁን በኋላ ይኸውልህ፣ አማራ ምናምን የሚል ነገር ካፍ ይውጣ። እዛው ራስህን ችለህ ደግፍ። ስንት መከራ ያየ ነው እስከ ትላንትናዋ ደቂቃ ድረስ እየታረደ ያለ ህዝብ ነው። ገና ይቀጥላል። መሸጋገሪያ አታርጉ ይህንን ህዝብ። አም ደን በቃ ይሄ ኢትዮጵያ በዚህ ገብቶ ጁኒ ቁልቋል ምናምን የሚባል ነገር የለም። ኢትዮጵያ ህዝቧ ነው። ህዝቡ መኖር ካልቻለ ኢትዮጵያ የለም። ስለዚህ ስነ ስርዓት አድርግ ለማለት ነው የማስፈልገው። በጣም እኔ ተው እብድ ነው ታሞኝ፣ ራሴን አሞኝ ነበር ቪዲዮውን እያየሁ በጣም ገርሞኝ ነበረ። ይሄን ንቀትህን ብታቆም ይሻላል። ዋ ከማትጋጨው ጋር አትጋጭ ነው በቃ የምለው እኔ what you do is not